Salam salam ጤና ይስጥልኝ ወድና የተከበራችሁ የዩቲዩብ ቻናል የተከታታዮች በያላችሁበት ሰላምና ጤና እንድትሆኑ መኝላችኋለሁ እግዚአብሔር ይመስገን እኔ በጣም ሰላም ነኝ ዛሬም እንደተለመደው አሪፍ አሪፍ አፖችን ይዤላችሁ ቀርቤያለሁ ወደ 3 የሚሆኑ ወይም 4 አፖችን ከጊዜ አንጻር አጠራርጌ ለማሳየት ሞክራለሁ አዳዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ ቪዲዮውን ላይክ በማድረግ አበረታቱኝ ወደ ቪዲዮው እናልፋለን መልካም ቆይታ ይሁንላችሁ ለዛሬ ካስኩላችሁ አፖች መካከል ሁሉም ፕሌይ ስቶር ላይ ይገኛሉ ስለዚህ በጥንቃቄ ተከታተሉኝ ማለት ነው የመጀመሪያው አፕሊኬሽን ፉል ስክሪን ታይመር ይባላል በጣም የወደድኩትና የተጠቀምኩበት ነበር ለእናንተ ለማሳየት ነው እንደ አዲስ ዳውንሎድ የማደርገው ማለት ነው ስለዚህ ፕሌይ ስቶር ላይ ተገቡና ፉል ስክሪን ታይመር ፉል ስክሪን ታይመር ብላችሁ ሰርች ታደርጋላችሁ ስለዚህ ይሄኛው ይመጣላችኋል በጣም አሪፍና የወደድኩት አፕሊኬሽን ነው ለምን እንደሚጠቅም ያለውን ነገር እናያለን ማለት ነው ያ ዳውንሎድ ያደርጋልን ነው ትንሽ እንጠብቀዋለን ኦኬ እንደምታዩት ዳውንሎድ አድርጎ ጨርሷል ወደ 8 ሜጋባይት ነው ያን ያህል ስፔስ አይዝብን ማለት ነው ስንከፍተው በዚህ መንገድ ይመጣልናል ፉል ታይመር ምን እንደሆነ ያለ በያላስብም ማተኩሃላችሁ ደግሞ የስፖርት ሰሰሩ የተለያየ ስራ ጨዋታም ሊሆን ይችላል በተለያየ መንገድ ደቂቃ የሚይዙበት ነው ማለት ነው ታይመር ሁሉም ስልክ ላይ አለ ነገር ግን ይሄ ለየት የሚያደርገው ፉል ስክሪን ነው ብዙዎች ወደው ታይቸ ፕሌይ ስቶር ላይ እኔም አውርጄ እየተጠቀምኩበት ነው ዲስ የሚል አፕሊኬሽን ነው ከኖርማሉ ስልክ ላይ ካለው ለየት ያለ ነው ማስታወቂያም የለው ማፑ ጥርት ያለ ነው ማለት ነው ስለዚህ አሁን ይሄን መቀየር ከፈለጋችሁ መጀመሪያ ከላይ ቴሪ ያላችሁ 3 ነጠብጣቦን ተነኩና ሴቲንግ ይላል ይሄን ክሊክ ታደርጉታላችሁ ከዛ ይሄኛውን ለምሳሌ ዩኒቨርስ የሚለው ተመችቶኛል በዚህ መንገድ ይቀይረዋለሁ ሌላው እቺኛውን ክሊክ ታደርጉና ሲጨርስ ድምጹን መቀየር ትችላላችሁ ለምሳሌ ከዚህ ምናልባት ላይሰማችሁ ይችላል ሪከርድ ያደረኩ ስለሆነ ስለዚህ ድምጹን አስተካክያለሁ ወጣለሁ ማለት ነው ሁለተኛ ምንድነው ደቂቃውን ንጽፈለታለን አሁን አንድ ደቂቃ አውቶማቲካሊ አርጎታል ማለት ነው ለምሳሌ ስፖርት ከሆነ ምን ሰራው እንቅስቃሴ ያደረግን ከሆነ በእያንዳንድ ደቂቃው ከሆነ ምን አደርገው ይሄኛው ደቂቃ ነው ይሄኛው ሰዓት ነው ይሄኛው ሰከንድ ነው ስለዚህ አንድ ደቂቃ ብለን እንሞላውና አፕላይ እንለዋለን እንቅስቃሴያችንን ጀምራለን ሲጨርስ ራሱ አንድ ደቂቃውን ድምጽ ያሰማናል ማለት ነው ስለዚህ ለየት የሚያደርገው ከስልኩ አንደኛ ድምጽ ያሰማናል ሁለተኛ ፉል ስክሪን ነው ርቀት አድርገን ራሱ መጠቀም እንችላለን ማለት ነው ይሄኛው ለምሳሌ አሁን ሰከንድ ብለው ለእናንተ ለማሳየት ስንት ሰከንድ ይለኛል ለምሳሌ 5 ሰከንድ ይሄኛው ደቂቃውን ደግሞ 0 ላርገው ሰከንድ ስለሆነ የፈለኩት ስለዚህ 5 ሰከንድ እንቅስቃሴ ላደርግ ነው በጣም አጭር ነው 5 ሰከንድ ለማሳየት ያህል ነው አፕላይ አልኩት ስለዚህ 5 ሰከንድ ነው አሁን ይቺን ስንነካት ይጀምራል ማለት ነው እንደምታዩት በዚህ መንገድ ይጀምርና ሲጨርስ ድምጽ ያሰማናል ማለት ለእናንተ አይሰማችሁ እንደ አላቅም ግን ድምጽ አሰምቶኛል በጣም አሪፍ ነው ማስታወቂያ የለውም አሪፍ ነው ሰዓቱንም ያሳያችኋል ስፖርት ሰሩ የተለያዩ ጨዋታዎችን ምኖችን ደቂቃ ለማያዝ አሪፍና ቀለል ያለ አፕሊኬሽን ነው ማለት ነው ይሄን ይመስላል የመጀመሪያው ወደ ሁለተኛው አሳያችኋለሁ አብራችሁን ቆዩ ሁለተኛው ደግሞ አንድ ጓደኛዬ በሜሴንጀር ጽፎልኝ ነበር ይሄ ምንድነው በስልኬ አሪፍ ፎቶና ቪዲዮ የምቀርጽበት አሪፍ የሆነ ካሜራ የምትለው ካለ ጠቁመኝ ብሎኝ ፕሌይ ስቶር ላይ ዞር ዞር ስል በጣም ያስገረመኝና እኔም ወደጀው ዳውንሎድ ያደረኩት አንድ አፕሊኬሽን አለ ምን እንደሚል አሁን አሳያችኋለሁ ማለት ነው HD ካሜራ ትላላችሁ በጣም ብዙ ሰው በነገራችን ላይ እየተጠቀመው ነው HD ካሜራ ብላችሁ ሰርች ካደረጋችሁ ይሄኛው ይመጣላችኋል ማለት ነው ይሄኛው እንዳትረሱ ምልክቱን ይሄ ነው እንደምታዩት HD ካሜራ ይላል በጣም 1 ሜጋባይት ነው ስለዚህ ምንም አይነት ቦታ አይይዝብንም ማለት ነው
የካሜራ በጣም አሪፍ ነው። ማንኛውም ስልክ ይኖራችሁ ዝቅተኛ ቢሆን ጥራቱ ስልካችሁ ራሱ ምርጥ አርጋችሁ ቪዲዮ ወይም ፎቶ መቅረጽ ትችላላችሁ። እኔ ሞክሬው ነበር። አሁን ምናልባት ከተቻለኝ የቀረጽኳቸው በዚህ ካሜራ የቀረጽኳቸው ቪዲዮና ፎቶዎች አሉ፣ ወደ ላይ ሞክሬበታለሁ፣ አሳያችኋለሁ። ኦፕን ትሉታላችሁ። ኦፕን ስትሉት የኔ ስክሪን ስለተቆለፈ ነው ከኋላ ብላክ ያደረገው። ስለዚህ እንደምታዩት ለምሳሌ ይሄኛውን ስነካው ቅድም በዚሁ የቀረጽኩበት ነው ማለት ነው። እንደምታዩት ይሄ ቪዲዮ የቀረጽኩበት ነው። ወደ ሰማይ አዙሬ በአፑ ነው የቀረጽኩት። በጣም አሪፍ ነው። እኔ ታውቁኛላችሁ፣ የማይሰራው ወይም ጥራት የሌለው ነገር ዝም ብዬ ለእይታ ብቻ አላመጣም ማለት ነው። ስለዚህ እንደምታዩት ይሄኛውን ስትነኩት ሰልፊ ያዞረዋል ወደ ራሳችሁ። ቪዲዮ መቅረጽ ከፈለጋችሁ ደግሞ ይሄኛው ነው። ዙምም ማድረግ ትችላላችሁ። በጣም ለየት ያለና አሪፍ ነው። ይሄኛውን ነካክታችሁ ከለሮችን መቀየር ትችላላችሁ ማለት ነው። መብራቱን ይሄኛው መብራት ነው። ሌላኛው ሴቲንግ ውስጥ ስገቡ ከታች እንደምታዩት ሴቲንግ ምልክት አለች። እሷን በምነኩበት ሰዓት የቪዲዮ ኳሊቲውን ማየት ትችላላቸው። የቪዲዮ ሴቲንግ የሚላለ እሱን ስትነኩት ሪዞልቬሽን ከዚህ እንደምታዩት እስከ ፉል ኤችዲ ማለት እንግዲህ አሪፍ የሆነ ጥራት ያለው በስልካችሁ ቪዲዮ መቅረጽ ትችላላችሁ። ለዩቲዩብም ለሌላ ነገር አሪፍ አድርጋችሁ ሪከርድ ማድረግ ትችላላችሁ ማለት ነው። በጣም አሪፍ ነው፣ ተጠቀሙበት። ወደ ሶስተኛው አፕሊኬሽን እጠቁማችኋለሁ ማለት ነው። እንግዲህ የተመቻችሁን አውርዱ፣ ሁሉንም አውርዱ አለልም። የማይጠቅማችሁ ከሆነ እናንተ ታውቃላችሁ። በሶስተኛ ላሳያችሁ የፈለግኩት ዌልፔፐር የሚል ነው። ወደ ዌልፔፐር ብላችሁ ብጽፉ ታገኙታላችሁ ማለት ነው። እንደዚህ ዞር ዞር ስል ያገኘሁት አሪፍ አፕሊኬሽን ነው። እንደምታዩት 500 ሚሊዮን በላይ ሰው ዳውንሎድ አድርጎታል። ይሄ ለየት የሚያደርገው ምንድን ነው? ማስታወቂያ የለውም። አብዛኛው አፖችን ስናወርድ እንግዲህ ማስታወቂያ ነው የሚያስቸግረን። ኢቨን አፖቹን ክሎዝ ካደረግናቸው በኋላ ራሱ ማስታወቂያ ከላይ እያመጡ ያስቸግሩናል። ነገር ግን ይሄ ከማስታወቂያ ነፃ ነው፣ ጥርት ያለ ነው። የጎግል ምርት ነው። እንደምት ጎግል ኤልኤልሲ የሚል ምልክት ካገኛችሁ እንደዚህ የጎግል ምርት ነው። ስለዚህ ኦፕን ትሉታላችሁ ማለት ነው። ኦፕን ስትሉ በዚህ መንገድ ያመጣላችኋል። ይሄኛው ፍቃድ ስጥ የሚል ነው። ስለዚህ ፍቃድ አሉ ትሉታላችሁ። አሁን ወደ ስልካችሁ መሄድ ከፈለጋችሁ ይሄኛው ማይ ፎን ይላል። ይሄኛው ደግሞ የስልኩ የዲቫይሱ ዌልፔፐር ነው። ይሄ ደግሞ እናንተ ካሜራ ያነሳችሁት ወደ ጋላሪ ወስዳችኋል ማለት ነው። እንደምታዩት በተለያየ ካታጎሪ ላይፍ አርዝ ሲቲስኮፕ አርት የሚላለ የተለያዩ ላይቭ ዌልፔፐር የሚላለ ለምሳሌ ይሄኛው ላይቭ ዌልፔፐር የሚለው ይሄኛው ፋኒ ከለር ላይንስ የሚላለ ለምሳሌ ይሄኛውን ማድረግ ትችላላችሁ። ዌልፔፐር ላይቭ ነው። ይሄኛው አሁን ስማርት ዋች ዌልፔፐር የሚለው ሰዓት ነው። እንደምታዩት አሁን በጥቁር ባረገው ይሄ በጣም ደስ ይላል። ሆም ኤንድ ሎክ ስክሪን እለዋለሁኝ። ይህ ስወጣ እንደምታዩት ሰዓቱን በግልጽ ከዚህ ያሳየኛል። በጣም ደስ የሚልና ቀኑንም ከዚህ ማየት እችላለሁ። እንደምታዩት ነው። ሰዓቱን ማስተካከል ትችላላችሁ ማለት ነው። ከስልካችሁ ጋር ኮኔክት ይሆናል። አሁንም ኦፕን እንለዋለን። እንደምታዩት ብዙ አይነት አለ። ላይቭ ወልፔፐር የሚያለ ሰዓቱን ስታይሉን መቀየር ከፈለግኩ ደግሞ ይኸው እንደዚህ አሁንም እለዋለሁኝ። እና እንደምታዩት በጣም አሪፍ ነው። በዚህ መንገድም መጠቀም እችላለሁ ማለት ነው። ሌላው አንድ ተጨማሪ ላሳያችሁ ሲቲዎች አሉ። ላንድስኮፕ፣ እርዝ፣ ላይፍ በጣም የተለያዩ ተፈጥሯዊ ነገሮችም አሉበት ማለት ነው። ለምሳሌ ሲቲ የሚለውን ብትመርጡ ዋናው ማስታወቂያ አለመኖሩን፣ ማስታወቂያ የለውም። ስለዚህ ከ500 ሚሊየን ሰው በላይ ደግሞ ዳውንሎድ አድርጎ እየተጠቀመው ነው። ስለዚህ አሪፍ አፕ ነው። ይህም ብነካው አሁን ሴት ዌል ፔፐር የሚላለ እሱን ነክቼ ሆም ኤንድ ሎክ ስክሪን የሚላለ እንደዚህ ሳደርገው በዚህ መንገድ ይመጣልኛል ማለት ነው። በጣም አሪፍና የወደድኩት አፕሊኬሽን ነው። ተጠቀሙበት ማለት ነው። የመጨረሻ አንድ የማሳያችሁ ጓደኞች ፎቶ ኤዲቲንግ ማድረጊያ አፕ ነው። ይህም ማስታወቂያ የለውም። ማስታወቂያ የሌላቸውን የማሳያችሁ አፖች ጋር ተያይዘው የሚመጡ ማስታወቂያዎች በጣም ችግር ስለሚሆኑባችሁ ነው። ስለዚህ አሪፍ የሆነ ማስታወቂያ የሌለው አንድ ፎቶ ኤዲት ማድረጊያ አፕሊኬሽን ልጠቁማችሁ።
ከተመቻቹ ታወርዱታላችሁ ማለት ነው። ለምሳሌ ኒው ፎቶ new photo editing app 2021 ወይም 2021 ብለን ሰርች እናደርጋለን። ከነዚህ ውስጥ ይሄኛው ተመችቶኛል 1 ሚሊዮን ሰው ዳውንሎድ አድርጎታል። ብዙ አሉ ነገር ግን ማስታወቂያ የለውም ፍሪ ነው። ስለዚህ ኢንስቶል ትሉና ዳውንሎድ አድርጋችሁ ያው እንደማንኛውም በጣም ቀላል ነው ኤዲት ማድረግ ትችላላችሁ ማለት ነው። ዳውንሎድ አድርጓል ማለት ነው። ስለዚህ አሁን ማስታወቂያ ያለው ማፑ አሪፍ አፕሊኬሽን ነው። ያው ገበቸ ማሳየት አይጠበቅብኝም ፎቶ ኤዲቲንግ አፕ ነው። ስለዚህ በቀላሉ ኤዲት ማድረግ ትችላላችሁ። በጣም አሪፍ ነው፣ ቀለል ያለ ነው። እንግዲህ ቻናሌን አዳዲስ ከሆናችሁ ገብታችሁ ብታዩት ብዙ ጠቃሚ የሆኑ አፖችን ለቅቅ ያለው። ስለዚህ እየገባችሁ የምትፈልጉትን መማር ትችላላችሁ ማለት ነው። በቀጣይ በሌላ መረጃ እስከምንገናኝ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። ቻው ጓደኞች።